መጠጥ እጠላለሁ። ሽታው ገና አፍንጫዬ ላይ ሲደርስ ይሰነፍጠኛል። ሳልቀምሰው ይኮመጥጠኛል። የጠጪዎች ወሬ ይዘገንነኛል። የማያልቅ ጩኸታቸው ጆሮዬ ላይ ያንቧርቃል። ሳቃቸው ይረብሸኛል። ብርጭቆ ውስጥ ያለው ቢጫው የገብሱ ቀለም ይዘገንነኛል። ቋ ቀጭ ቁ ቂ ቋ ቋ የሚለው ድፉጭ ያለው የጠርሙሱ ዜማ ይቀፈኛል። እንዳልጠጣም ከቅዱሱ መጽሐፍ ብዙ ሕግጋቱ ትውስ ይለኛል። መልኩ ቀይ ሆኖ በብርጭቆ ውስጥ ሲያንጸባርቅ ሰተት ብሎ በሚወርድበት ጊዜ ወደ ወይን ጠጅ ትክ ብለህ አትመልከት ይላል ቃሉ። እንዳንሳሳትበት። ግን ደግሞ የአዋሽ ውሃ አልፎ አልፎ ይጠማኛል። ቀይ እንጆሪ የመሰለው ቀለም በጉሮሮዬ ሰንጥቆ ሲያልፍ ምን አይነት ህብረ ቀለም ነው እላለሁ። ደግሞ ሌላም አለ። ረዘም ያለች ብርጭቆ ቡትሌው ወገብ ላይ የተለጠፈው አንገቷ የረዘመው እግሯ የቀጠነ ፍላሚንጎ የመሰለችው ዶሮ ታማልለኛለች። እንደኔ ሽንቅጥ ያለች ነች። ከዛው ከቅዱሱ መጽሐፍ ላይ መልሼ እገልጥና እጽናናለሁ። ለሆድህና ደጋግሞ ለሚነሳብህ ህመም ጥቂት ወይን ጠጅ ጠጣበት እንጂ ከእንግዲህ ውሃ ብቻ አትጠጣ። ታዲያ ግርታውን ከእውነታ ጋር ሳስታርቅ በአንክሮ ይህን ደግሜ እላለሁ። በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። እናም ጎበዝ፣ በጉብዝናችንም በእርጅናችንም ወቅት አንባከን። ሲያመን ስንጠጣ ሲተወን እንዳንቀጥለው ቁጥብ ሆነንበት ደጋግመን አንጠጣው።